ከወራት በፊት አቶ ፍጹም አረጋ የጠቅላይ ሚኒስትር ጽፈት ቤት ኃላፊ ያለ ለስራ ጉዳይ ወደ ቢሮ ሄጄ ነበር። አንድ ረዘም ያለ ደልደል ያለ ፈገግታ ከፊቱ ማይጠፋ ሰው አገኘው። ከዚያ በፊት በአካል አግኝቼው አላቅም፣ እርሱ ግን እንደሚያውቀኝ ነገረኝ። በተደጋጋሚ ሲሄድ እዚያ ቢሮ በስራ ተጠምዶ አግኝቼዋለሁ። ከመቀራረብ ብዛት ተግባባን። ከተግባባን ላይቀር ብለን ስለ ሀገሪቱ ሁኔታ ማውራት ቀጠልን። በተለይም ስለ ኢትዮጵያ አንድነት፣ ስለ ሀገሪቱ ታሪክ፣ በታሪክ ውስጥ የተከሰቱ ነገሮችን እንዴት ማረም እንደምንችል፣ የህዝቦች መቀራረብ እንዴት ሊመጣ እንደሚችል እናውራ ነበር። ከሚነግረኝ ነገሮች ሰውየው የፍልስፍናና የታሪክ እውቀቱ ሰፋና ጠለቅ ያለ መሆኑን ተረዳው። በተለይ ደግሞ የዶክተር ዳኛቸው አሰፋ አናቂም ደቀ መዝሙሩ መሆኑን ስረዳ ነገሮችን ሊያይበት የሚችለው መልጽር ገመትኩት። ለሽመልስ የሁሉም የኢትዮጵያ ህዝቦች ታሪክ የጠቅላላ ታሪካችን አካል ነው። የተሻለ መግባቢያ መንገድ የጎደለውን መሙላትና ያለውን የጋራ አድርጎ ይዞ መቀጠል ነው። ችግሮችን እኛው ፈጥረናቸዋል፣ መፍትሄውም እኛውን ማምጣት የምንችለው ብሎ ያምናል። አንዱ የሌላውን ታሪክ ባህል ሊፈልገው የሚገባው ያለ እርሱ ሙሉ ስለማይሆን ነው። የጎደለብንን ፍለጋ ወደ ሌሎች ወገኖቻችን መሄድ አለብን። እዛ ስንሄድ ሌላ ነገር ሳይሆን የምናገኘው ጎድሎ የቀረብንን የራሳችንን ነው የምናገኘው። የቤተ መንግስቱን የሙዚየም ስራ ለልዩ ልዩ አካላት በሚያስጎበኝበት ጊዜ ያለፉትን ታሪኮቻችንን በጋራ መቀበል፣ ችግሮችንም በጋራ ማረም፣ የዛሬውንም በጋራ መጻፍ እንደሚገባን በአጽንኦት ያነሳ ነበር። ከዚህ ሰው ጋር ላለፉት 6 ወራት አብሬው ሰርቻለሁ። እጅግ የተሳሰቡ ነገሮችን ማቅለል፣ መክሊት ካለው ሰው ጋር ሁሉ መስራት፣ ሰውን በሰውነቱ ብቻ ማየት፣ ሊሞግቱትና ሊከራከሩት የሚችሉት ሁሉ በጨዋነት መስማትና መቀበል፣ ነገሮችን በቀናነት መውሰድ፣ እጅግ መንግስትን ከሚቃወሙ አጥብቀው እስከሚደግፉ፣ ከወጣቶች እስከ አንጋፋዎች ለመነጋገርና አብሮ ለመስራት መዘጋጀት ስጦታዎቹ ናቸው። ይህ ሁሉ ሲሆን ደግሞ ከቀልድና ጨዋታ አዋቂነት ጋር ነው። ሽመልስ አብዲሳ ስንቀልድ የአብዲሳ ጋልጅ እንለዋለን። ዛሬ ኦሮሚያ ክልል ምክትል ፕሬዚዳንት ሆነ። ሽመልስ ኢትዮጵያን በተረዳበት መንገድ ክልሉን ከመራው ለኢትዮጵያ መጻኢ ዕድሏ ብሩህ ይሆናል ብዬ አምናለሁ። ኢትዮጵያን የሚወዱ ሁሉ በሙያቸውና በእውቀታቸው ቢያግዙት የምንፈልጋትን ሀገር ለማግኘት አንዱ መንገድ ነው ብዬ አስባለሁ። ይህ የዳንኤል ክብረት ወይ ደግሞ የዲያቆን ዳንኤል ክብረት ጽሑፍ ነው፣ ስለ አዲሱ የኦሮሚያ ፕሬዚዳንት አቶ ሽመልስ አብዲሳ። ቀጥዬ ደግሞ የዶክተር ዳኛቸው አሰፋን ጽሑፍ ከፌስቡክ ገጻቸው ያገኘሁትን ጽሑፍ አቀርብላችኋለሁ። የዛሬ 3 ሳምንት ገደማ በአሜሪካ በነበረኝ ቆይታ ሜሪላንድ አካባቢ ወደ አንድ ትልቅ የምግብ ማዕከል ወይ ፉድ ኮርት አምርቼ ነበር። ምን አይነት ምግብ ልብላ እያልኩ እያሰብኩ ከአንደኛው ረድፍ ወደ አንደኛው ረድፍ የምዘዋወርበት ጊዜ አንዲት በፍልስፍና የተመረቀች ተማሪን በስራ ገበቷ ላይ አገኘኋት። ከባለቤቷና ከልጇ ጋር እንደመጡ ነገረችኝ። እኔም አሜሪካን ሀገር ተጋብዤ እንደመጣሁ በቅርቡም ወደ ቦስተን ባለቤቴና ልጄን ለመጠየቅ እንደምሄድ ነገርኳት። በመገናኘታችንም ሁለታችንም በጣም ደስ አለን። ድንገት ዶክተር አለችኝ። ሽመልስ አብዲሳ የክፍል ጓደኛዋ ስለነበረ የፕሌቶን ሪፐብሊክ በሚገባ አንብቧል አለችኝ። ይህንን ስትል አዲስ ዩኒቨርሲቲ ያለ የፖለቲካ ፊሎሶፊ ኮርሱን በሚገባ ተከታትሎ ገቢራዊ እንዳደረገው እየጠቆመችኝ ነበር። እኔም እከሊት አልኳትና መቼ ይሄ ብቻ የኢትዮጵያን ታሪክ ጠንቅቆ ለመረዳት በእጅጉ የጣረ ሰው ነው። በተለይ በኢትዮጵያ ታሪክ ውስጥ የኦሮሞ ታሪክ ትልቅ መሆን የፈጠረውን ልዩ የታሪክ እንድምታ የተረዳ ሰው ነው። ይህ ማለት ሽመልስ የኦሮሞን ሕዝብ ትልቅነት እና አኩሪ ታሪክ የተቀበለና የሚያውቅ ምሁር ነው አልኳት። ከልጅቱ ጋር ከተነጋገርን ቁም ነገር በተጨማሪ በኢንስቲትዩት ኦፍ ሂውማን ራይት የድህረ ምረቃ ተማሪ በነበረበት ጊዜ የመመረቂያ ጽሁፉን በአማካሪነትና በመምህርነት አብሬው ለሁለት ዓመታት ቆይቻለሁ። የጥናቱ ትኩረት በነፃነትና ስርዓታዊነት ሊበርቲ ኤንድ ኦርደር መካከል ያለውን ግንኙነት እና ቅራኔ በመፈተሽ ከሄግል እስከ አይዚያ በርሊን የጻፉትን የፍልስፍና ድርሳናት መርምሮ ጥናቱን አቅርቧል። በዚህም የትምህርት ሂደት በጥናትና ምርመራ ያከማቸው ምሁራዊ ጥሪት አሁን ለደረሰበት ከፍተኛ ኃላፊነት በእጅጉ ይረዳዋል የሚል እምነት አለኝ። በመጨረሻም ሽመልስን፣ ባለቤቱን፣ ወላጅ አባቱን በተለይም የዛሬ 12 ዓመት ግንጪ በወላጆቹ ቤት ግብዣ ተደርጎልኝ ከመቀመጫቸው ተነስተው ልጅን ሰጥቻለሁ ላሉኝ እናቱ እንኳን ደስ ያላችሁ ማለት ፈልጋለሁ። ሽመልስ በተሰየመበት የስራ ገበታ ለሀገሩ ትልቅ አስተዋጽኦ ያደርጋል የሚል እምነት አለኝ። እንኳን ደስ አለ፣ እንኳን ደስ አለን ይላል ጽሁፉ የዶክተር ዳኛቸው አሰፋ። ሌላው
ተዚህ ሚላይን የአዲስ አበባ ከንቲባ አቶ ታከለ ማሲመረቱ የመጀመሪያውን ጽሑፍ ወይ ደግሞ የመጀመሪያውን አስተያየት ከሰጡት መሃል አቶ ጀዋር መሐመድ ነው። ነገር ግን አቶ ሽመልስ አብዲሳ ሹመት ላይ ምንም ነገር አላለም። ይደግፋል ወይ አይደግፍም የሚለውን ነገር አብረንም እናያለን።